ቻይና ሩሲያ ያሳቁትን ሃይፐርሶኒክን መስራት ያቃታት አሜሪካ ቻይናን ጉድ ሰራቻት ቻይና ሩሲያ በጋራ ሆነው አሜሪካንን ክፉኛ አስጨንቀዋል ማስጨነቃቸውን ለመቋቋም ታዲያ በተለያዩ መንገዶች ምላሿን ታሳያለች ጉዙፏ አሜሪካ ቀደም ሲል ከነበረው ሳቤና አመለካከት እንዲሁም ተግባር በወጣ መንገድ ዛሬ ላይ ወደ አረብ ሀገራት የነበራትን ትኩረት መለሳ በቅርብ አፍንጫው ያሉትን አደገኛ ባላንጣዎች መመከት ላይ ትኩረቷን አድርጋለች በበረሃው ምድር ነዳጅና የተፈጥሮ ጋዝ ፍለጋ እንዲሁም ምንተፋ ወጣ ገባ ስትል የነበረችው አሜሪካ በዙሪያዋ የተደገሰላትን ባወቀች ጊዜ ክፉኛ ደንግጣለች ራሷን የዓለም አድራጊና ፈጣሪ አለም ከእሱ ሀሳቤና ፍላጎት ውጪ እንዳያስብ የምታደርገው ሀገር ዛሬ ላይ ከባድ አጣብቂኝ ውስጥ ገብታለች ለዚህም ይሆን እንዴ የምን ተፋ ስም የተሰጣት እንደምን አላችሁ ቻይና ያወጣችው ሪፖርት ይህን ይላል አሜሪካ ከአስር ሺህ በላይ ዝርፊያ ፈጽማብኛለች። ቴክኖሎጂን ሰርቃኛለች እኮ ነው የምትለው ይህ ለአሜሪካ ስም መስጠት ነው አላችሁ ግድ የለም በስፋት ሪፖርቱን ስንሰማ እና ምን ይሆናል ይህ የናንተው የመረጃ ምንጭ ሰሞነኛ ነው እንደምን ቆያችሁን የዓለም ስርዓት ተለውጦም ለ ተደጋጋሚ የሃይፐርሶኒክ ሙከራ ሞክራ ያልተሳካላት አሜሪካ ወደ ቻይና ና ሩሲያ ልታይ እንደማትችል ዋስትና መስጠት አንችልም እንለፍ ወደ ትንታኔያችን ሃይፐርሶኒክ እና የአየር ላይ በራሪዎች ሲስተምን ለመስራት ከአንድ ሙለት ሶስቴ ሙከራ አድርጋለች ዩናይትድ ስቴት አልተሳካላትም ሃይፐርሶኒክ በሚሳኤል በጀቶች ላይ ና በልዩ ልዩ ተወንጫፊ ሮኬቶች ላይ ሊገጠም የሚችል ከድምፅ የፈጠነ ሲስተም ነው ሚሳኤልን ከድምፅ በፈጠነ መንገድ ማስወንጨፍ ይህን ቴክኖሎጂ ሩሲያ ቻይና አሳክተውታል አረንዳውም የኪም ጆንግ ሀገር ሰሜን ኮሪያ ማሳክተዋለች እነዚህ ሀገራት ደግሞ በቴክኖሎጂ አሜሪካን የሚከተሉ እንጂ የሚያስከትሉ አይደሉም ነገሩ ቀድሞ በምናውቀው ነው ዛሬ ላይ ተለውጧል አሜሪካ እንደምን ይህን ነገር አምና ትቀበል ስለዚህ የቻይናን አካሄድ መከተል ጀምራለች የቻይና ስልጣኔና የሃያልነት ምንጭ አንደኛው ምን ተፋ እንደሆነ ምንም አያጠያይቅም ይህን አንድ ቻይናዊ ጠርታችሁ ብትጠይቁትም ይመልሳል ነገር ግን ቻይንኛ ካወቃችሁ ነው ለነገሩ አማርኛም የሚችል ቻይናዊ አታጡም የዩናይትድ ስቴት ባለስልጣናት የፔንታጎን ሰዎች ከአንድ ቀን በፊት አንድ ማስታወቂያ አውጥተዋል ክፍት የሥራ ቦታም በሉት በመንግስት ደረጃ ያሉ ተቋማት ሃይፐርሶኒክ ሚሳይልን ማልማትና ማዳበር ብሎም አሳክቶ ማሳየት ተስኗቸዋልና ቢሊየን ዶላርም አውጥተንም ቢሆን ለማሰራት የግሉም ዘርፍ የቴክኖሎጂ ሰዎችን እንጋብዛለን ነው ነገሩ ምንም እንከፍላለን ብቻ ሃይፐርሶኒክ ጀት ወይም ሚሳይልን ሰርታችሁ አሳዩን ይህ እንደ ትውልደ ኢትዮጵያዊ የሆኑ አሜሪካውያንንም ይመለከታል። አሜሪካ ነጥብ እየጣለች ያለችው በዚህም ብቻ አይደለም እጅግ በምትታወቅበትና ጨረቃን ተፎካክራ ያስረገጠችበት የናሳ ተመራማሪዎቿም ሳይሳካላቸው ለሁለተኛ ጊዜ ሮኬታቸው ከሽፏል ጋዝ አንጠባጠበ ተብሎ ሊወነጨፍ ሰዓታት የቀረውን ሮኬታቸውን መልሰውታል ከአንድ ቀን በፊት ቻይና ግን በቅርቡ ሮኬቶችን እንደ ሚሳይል ሲስተም በቀላሉ ስታስወነጭፍ ታይታለች አሳይታለች ታዲያ ይህ እንደምና ያበግናት ለዚህም ነው ቻይና ላይ እርምጃ መውሰዷ ለነገሩ ከመካከለኛው ምስራቅ ሙሉ ትኩረቷን ወደ ሩቅ ምስራቅ ማድረጓ ነዳጅ ወይም የተፈጥሮ ጋዝ ተገኝቶ እንደማይሆን እሙን ነው የተፈጥሮ ሀብታቸውን ብዙም የሚያስነኩ አይደሉማ የሩቅ ምስራቅ ሰዎች ቻይና አንድ ሪፖርት አውጥታለች ከአንድ ቀን በፊት ይህ ዘረፋና ጥቃት ከወደ ዩናይትድ ስቴትስ በኩል የመ ጣ ነው ይህንንም እወቁልኝ ነው ያለችው በመረጃዋ ነገሩ የመረጃ ጠለፋ ነው መረጃ አለምን እንደሚመራ ለእናንተ አንነግርምና እንቀጥል ጓዳይን የበረበረው ደግሞ በግለሰብ ወይም በቡድን ደረጃ የተመሰረተ አካል አይደለም ባይናት ቻይና በአሜሪካው ብሔራዊ ደህንነት ተቋም እየተመራ መንግስታዊ ውንብድና እንጂ ትላለች የሺጂንፒንግ ጂንፒንግ ሀገር አይ አሜሪካ ቻይናን እና ሰሜን ኮሪያን ስትከስ ኖራ ራሷም ሳይበር ጥቃት ጀመረች እያላችሁ እንደሆነ እንረዳለን እንቀጥል ይህ ጥቃት ማስተጓጎል ብቻና አያካትትም ምን እየተሰራ እንደሆነ ማወቅንም ጭምር እንጂ ታዲያ የቻይና ባለስልጣናት በዚህ ጉዳይ ሲያብራሩ የአሜሪካ ብሔራዊ ደህንነት ተቋም በቅርብ አመታት ውስጥ ከ10000 በላይ የሳይበር ጥቃቶችን እንደፈጸመባት በመንገር ይበልጡኑ ይግረማችሁ ትለናለች በአሜሪካ የሳይበር ጥቃቶችም 140 ጊጋባይት ጠቃሚ መረጃዎች መሰረቃቸው እንዳልቀረ የቻይና ብሔራዊ የኮምፒውተር ቫይረስ ግብረ መልስ ኃይል ና ኪሆ የተባለው የኢንተርኔት ደህንነት ተቋም በጋራ ባካሄዱት ምርመራ አስታውቀዋል ተቋማቱ ምርመራውን ማካሄድ የጀመሩት የቻይና ሰሜናዊ የፖሊቴክኒክ ዩኒቨርሲቲ ባሳለፍ ነው ሚያዚያ ወር ላይ የሳይበር ጥቃት እንደተፈጸመበት ማስታወቁን ተከትሎ ነው ተቋማቱ ጥቃቱን የፈጸመውን ኔትወርክ ዱካ ተከትለው ባደረጉት ምርመራም ጠላፊው በአሜሪካው ብሔራዊ ደህንነት ተቋም አካል በሆነው ትሮይድ አክሰስ ኦፕሬሽን ቢሮ እንደተፈጸመ ደርሰንበታል ብለዋል ታዲያ ይህን በሀገር ደረጃ የሚደረግ የኢንተርኔቱ አለም ውንብድና ላይ በቀጥታ የሰዎችን ቁጥርና ስ ፍራ ማወቅ መቻላቸውን ነው የሚነግሩን የቻይና የሳይበር ላይ ምህንድስና ሰዎች የሰዎቹ ቁጥር ሁሉ ታውቋል አጃይብ እኮ ነው በዩኒቨርሲቲ ላይ በተፈጸመው የሳይበር ጥቃት በቀጥታ 13 ሰዎች መሳተፋቸውና የመረጃ ጣላፊዎቹ የዩኒቨርሲቲውን የመረጃ ደህንነት መጠበቂያ ወይም ፋየርዎል ለማለፍ ከ41 በላይ መሳሪያዎችን መጠቀማቸው ተነግሯል። ጠላፊዎቹ ማንነታቸውን ለመሸፈን ኢራን ደቡብ ኮሪያ እና ጃፓንን ጨምሮ በ17 ሀገራት አይፒ እየቀያየሩ ሲጠቀሙ ነበርም ብሏል ተቋማቱ ባወጡት መረጃ እዚህ ሲባል እዛ እንደማለት ነው ነገሩ ምርመራውን ያካሄዱት ተቋማት ወደፊት የአሜሪካ የመረጃ ጠለፋና የስለላ ዘዴዎችና መሳሪያዎችን ዝርዝር ይፋ እንደሚያደርጉ አስታውቀዋል ይህን ጊዜ ጠላፊዎቹን ማየት ቢቻል እንደምን መልካም ነበር እንደምን ሊደርሱብን ቻሉ እዚህ ደርሰዋል ማለት ነው እየተባባሉም ሳይሆን አይቀር የቻይና ውጭ ጉዳይ ሚኒስተር የምርመራ ውጤቱን ተከትሎ ምላሽ የሰጠ ሲሆን የሚኒስቴሩ ቃል አቀባይ ማኦኒንግ ቻይና እንዲህ አይነት ተግባራትን በጽኑ ታወግዛለች ብለዋል አሜሪካ ከሳይበር ጥቃት ተግባሯ ልትታቀብ ይገባል ያሉት ቃል አቀባዩ ቻይና የኔትወርክ ደህንነትን ለማስጠበቅ ከአለም አቀፉ ማህበረሰብ ጋር ትሰራለች ሲሉም ተናግረዋል ክቡራን እናጠቃል እያንዳንዱ ነገር በኮምፒውተሮቻችን በኩል አለ ሲባል መቼም ሰምታችሁ ይሆናል ኃይልም፣ ጉልበትም ብርታትም ገንዘብም መሳሪያም እሳትም ውሃም መግቢያ መንገዱን እስካወቅ ድረስ ዘግና የማትወጣው ነገር የለም ምናልባት ሞክራ ሞክራ አልሳካ ያላትን ሃይፐርሶኒክ ሚሳይል ቴክኖሎጂ ከቻይና ልትወስድ አስባ ይሆን ምናልባትም ይህን ካሳካች ሌላ አደገኛ ነገር ልትፈጥር ትችላለች ብላ አስባ ይሆን ይህም ተገማች ነው ምናልባትስ ስራዎቿን ሁሉ አደጋ ውስጥ የመክተት ተልእኮ ጀምራ ይሆን ይህም ሊሆን ይችላል ምናልባትስ ወደ መካከለኛ ምስራቅ በዘመተችበት መንገድ ወደ ቻይና መዝመት አዳጋች ነውና አለምን በሚያስተሳስረው መረብ በኩል ዘመቻ ጀምራ ይሆን ይህም ሊሆን ይችላል እውነታው ግን ለዘመናት እንደ መንታፊ ብቻ ትታሰብ የነበረችው ቻይና ለአቅመ መመንተፍ መድረሷንና አሜሪካንን አሳጥታ ለዓለም ማሳወቋ ነው የእጇን ያገኘች ማነች ቻይና ወይስ አሜሪካ አስተያየታችሁን ስጡበት እኛ ግን እንሰነባበት ውድ ቤተሰቦቻችን መሰናዶአችንን እንዴት አገኛችሁት? ከወደዳችሁት ላይክ ሐሳብ አስተያየት ካላችሁ ኮመንት መሰል መሰናዶዎች እንዲደርሷችሁ ሰብስክራይብ ማድረጉን አይርሱ። ሰላም በምድራችን ላይ ይስበን ሰላም